ተፈሪ ዓለም እባላለሁ። የተወለድኩት አዲስ አበባ መድኃኔዓለም ትምህርት አካባቢ ነው። በ1956 መጋቢት ነው የተወለድኩት። አንደኛ ደረጃ ትምህርቴን ስፍናደር የሚባል ትምህርት ተማርኩት። ከዛ አርበኞች፣ ከዛ ሁለተኛ ደረጃ ትምህርቴን ደግሞ መድኃኔዓለም አጠቃላይ ሁለተኛ ደረጃ ትምህርት ቤት ጨረስኩት። ከዛ አዲስ አበባ ዩኒቨርሲቲ ገብቼ በቲያትር አርት ሰብርቅ ያለው ተላይ አዲስ አበባ ውስጥ ዝምር ያለው ግን በአብዛኛው ወጣትነቴን ጊዜ ያሳለፍኩት አዲሱ ቄራ ነው። አሁን ባለትዳር ነኝ። የአራት ልጆች አባት ነኝ። አሁን ሰዓቱ እኔን የሚያቆኝና ወዳጆቼ ስለኔ የሚያወሩበት ጊዜ ነው። ከርሞ ቁልቁለት ነው። ሰማ ሆይ ፈራ ተባ ክትብት ምኞት ተከትቦ በተሳከረ ክር ተስፋ ተውተብትቦ ወይ ነገው ርቆበት አለቅጥ ደምብሮ ሳይረጋ እንዳይነጋ ሳይጸና ጠንክሮ ሆይ ሆይ ተሃንግታ አስክን ፍላጎትክን ልብ ሃይወላውል ጠብቅ ሚዛነህ ረፍዷል ላይም ሽብ ሳትኖር መኖርክን ከርሞ ቁልቁለት ነው እወቅ መንደርደርክን 1974 አዲስ አበባ ዩኒቨርሲቲ በተፈሪ ዓለሙ ተጻፈ። ዩኒቨርሲቲ ነው የተዋወቅ ነው 72 ዓመተ ምህረት አብረን አንድ ዶርም ነው የኖርነው። የማን ድርሰትና ዝግጅት መሰለኝ አንበሳ ግቢ ነበርኩም ል ማኔ ራሱ ማን ያዘዋል እንደሻው እና ተፈሪ ዓለሙ የተጫወቱበት እሱን አስታውሰዋለሁ። ክሬቲቭ አርት ሴንተር ይባላል እዛ ነው። እዛ ታድሪ ሰራሉ እና ሁሉ ጊዜ ያን ቤት ጋር ማያይዘው ተፈሪን ነው። ከተፈሪ ጋር ደግሞ ማያይዘው የጠልፎ በኪሴ መርኔ ተኳስ የሚል አንድ ካራክተር አለ። በዛ ነው ማቀው መጀመሪያ። ጓደኝነታችን ለየት የሚያደርገው በአብዛኛው ከሙያችን ጋር የተገናኘ ነው። ስንገናኝ ኦፍኮርስ ሰው የተለያየ ነገር ያወራል፣ ግን ዞረን ዞረን ቲያትር ላይ ነው የምንመጣው። ዞረን ዞረን ወይ ግጥም ላይ ነው ዞረን ዞረን ሙዚቃ ለምሳሌ አንዱ የተፈሪ ችሎታ ሙዚቃ ያስታውሳል። የድሮ ዘፈኖችን እንግዲህ አሁን የዛ ጊዜ ድሮ ከተባለ አሁን እንደሚባል አላውቅም። ግጥማቸውን ያስታውሳል፣ ዜማቸውን ያስታውሳል፣ የዘፋኞቹን ስም ብዙ ነገር ነው የሚያስታውሰው እና ይገርመኝ ነበረ። ከጌትነት እንየው ቀጥሎ አምኖ ግጥም እንዳነብ ይሰጠኝ ሰው ነው። ያስተማረኝ ኮች ያረገኝ እንዴት መነበብ እንዳለበት የመራኝ ሰው ነው። የአዲስ አበባ ቲያትርና ባህል አዳራሽ የጫጉላ ሽርሽር ተፈሪ ዓለሙ፣ መንበረ ታደሰ የሚገርም ትወና በቃ ውስጤ የገቡ ነገሮች ናቸው። ይኸው እኔ እንዲህ የተረጋጋ ህይወት የምኖረው ከማገኘው ገንዘብ በበለጠ የምወደው ሙያ ውስጥ ስላለው ነው። ምንም እንኳን በማህበራዊ ኑሮ ጠንካራ ባይሆንም ወንድምሽ ምስክርም ከልጅነቱ ጀምሮ የሚወደው ሙያ ውስጥ ስላለ የተሳካለት ሐኪም ለመሆን በቅቷል። አንቺ ደግሞ እድለኛ ነሽ። ስሜትሽን የሚረዳልሽ ሰው አጠገብሻል። የመጀመሪያውን ቲያትር ሳዘጋጅ የመንግስቱ ለማ ትርጉም ነው። ዳንዴው ጨቡዴ ኮሜዲ ነው። የቼኮቭ ድርሰት ነው ዘ ቤር የሚል እና እሱን የሰራ ነው
ሶስት ገጸ ባህሪያት ያሉት ነው እና የዛ ጊዜ እንግዲህ ተፈሪ ምናልባት 20ዎቹ መጀመሪያ ያለ ሰው ነው። ዋናው ገጸ ባህሪ ግን ዳንዴው የሚባለው ቢያንስ ወደ 30ዎቹ መጨረሻ ወይ ወደ 40ዎቹ መጀመሪያ ሆነ። በዛ አድሜው ያሳምን ነበር የ 30 መጨረሻ እና 40 ድምጹ ጉልህ ነው። በዛ ጊዜ መሆኑ እንግዲህ በተማሪነቱ ያው እንዳሁን ግዙፍ አልነበረም ግን መድረክ ላይ ሲወጣ ይጎላል እና ሰፋ ያለ ኮት ያረጋል ኮፍያ ያረጋል ምናምን ትንሽ ማረግለትና ባህሪውን ጥሩ አርጎ ነበር የሚጫወተው። ከኔ ጋር ግን በስራ የተገናኘ ነው። ሜጋ ኪነ ጥበባት ማዕከል ከገባው በኋላ እነሱ ተጋብዘው መጥተው ሙሉ ዓለም ታደሰና ተፈሪ ዓለሙ ክፍተት የተሰኘውን የደበበ ሰይፉን ትርጉም እሱን የሰራ ነው። በቃ ያን ሰሞን ማለት እኔም እንግዲህ የጀመርኩበት አካባቢ ነው። ወደ ተወናው በመገባበት የመጀመሪያዎቹ ቅርብ አመታት ላይ ከነኚህ ሰዎች ጋር መገናኘት አሁን ለኔም የጨመረው ነገር አለ። እንኳንስ መድረክ ላይ አብሬው ልቆም ቀርቶ እንዲፍለፊት አይዋለው ብዬ ማልገምተው ማላስበው ሰው ነው። ተረንኳንም ቀላል ሆነ። እኔማ ጨርሰው የተረተሩት ነበር ይመስል። አይሽ አይደል? ይሄን ነበር መፈራው። ታይስልሽ። ጉድ እኮ ነው። እኔ ምን አደረኩ? ዱርዬ ቀጥሬ አስደበደብኩ? ከማስደብደብ አይተናነስ። በዚህ ልጅ ምክንያት ሰላማችን እየተፈረሰ መሆኑን ወቂ። ምን ይያልክ ነው ተሰማ? ልጅሽ ሲጎዳ ለምን አዘንሽ ነው? እሺ የሚጠጣበትን ብርኬት ነው የሚያመጣው። እኔ ምን አቃለሁ? እሱን አጠይቀውም እንዴ? እኔ ምን አቃለሁ? ተፈሪና ማዛ አንድ ላይ ሆነው ኢትዮጵያ ሬዲዮ የዛሬ 30 ዓመት በፊት የሁድ ጠዋት ፕሮግራም የሚል ነበራቸው። እዛ ከተማር ቤት ወስደዋቸው ሁለቱን እዛ ይሰሩ ነበር። ያን ጊዜ ነው እንግዲህ የጀመሩት ሬዲዮን ጉዳይ ሁሉ አንድ ላይ ሆኖ። ተፈሪ ብዙ ነገር መስራት ይችላል ባንዴ። የሬዲዮ ስራ ይሰራል። በጋዜጠኝነት የሚጽፋቸው አሉ፣ የሚያቀርባቸው አሉ። መድረክ ላይ ተዋናይ ነው። ትርጉም ይተረጉማል። ቲያትር ይደርሳል። ያዘጋጃል። እና እነዚህን ሁሉ ደግሞ በጥሩ ሁኔታ ነው የሚሰራው። ፍቃዱ የምሩ የኢትዮጵያ ሬዲዮ ዋና ስራ አስኪያጅ ነው። ኤፍኤም ሬዲዮ ልጀምር ነው ይለኛል ፍቃድና። እንደዛማ ከሆነ ተፈሪና ማዛ እንዲህ ሬዲዮ ላይ ይሰሩ ነበር እንደምታውቀው ነው። ደስ ይላቸዋል ቢሰሩ። የሚወዱትም የሬዲዮ ስራ ነው እና ለምን አትሰጣቸውም ሰዓት ምንም ጥርና ያነጋግሩኝ ይላል። በኋላ በቃ ሱና ምንም ሀሳቡም እውቀቱም ችሎታውም ስለሌለኝ የሬዲዮ ጉዳይ በቃ ቅዳሜን እንዳለ ብሰጣቸው እንደው በደንብ አድርገው ይሰራሉ ምናምን እለዋለሁ። አይ እስቲ ግዴ ለምን እሱን አናግራቸው ይለኛል። በኋላ ሄጄ ለማዛ ነግራታለሁ። ማዝዬ እንደዚህ ብሎ ምናምን ሙሉ ቀን ምናምን እንደው ሙሉ ቀኑ ቀርቶ 3 ሰዓት 4 ሰዓት ብናገኝ ብዙ ነው ትለኛለች። ግን ለማንኛውም 7 ሰዓት ሰጣቸው እና የጨዋታ ፕሮግራም የሚለውን የጀመሩት በዛ ነው። 97.1 ላይ 7 ዓመት ሰርተዋል። 97.1 ላይ ትዝታ ዘአራዳ እውቀት የገባቸው ሊቃውንት ታሪክ ጠቅሰው እንደሚናገሩት ይህ ነገር በ1805 ዓመተ ምህረት በአንድ ደብተራ ተጀምሮ አፉ ስለያዘለት ባህል ሆኖ የቀረ ነው ይሉናል። ሃይማኖታዊ ድጋፍም ያለው ነገር አይደለም ይላሉ። ሰኔና ሰኞ አንዳንድ ጊዜ በ6 ዓመት አንዳንዴ በ5 ዓመት አንዳንዴ ደግሞ 11 ዓመት እየቆየ ይገጥማል። ሲጀመር ብዙ ነገር ነው የምታደርገው። በመጀመሪያ መንግስት በዛን ጊዜ ዛሬ እንግዲህ 13 ዓመት እንደዚህ ሆናል 750 ሺህ ብር መጀመሪያ ሲሱ ተባለ። ከዛ እንግዲህ ቢሮ ትከራያለሽ፣ ዕቃ ትገዣለሽ እና ያ ሁሉ ነገር አለ እና ከራዩን እንከራያለን የምንገዛውን እንገዛለን። በተረፈ ግን ንብረት ስለነበረኝ እሱ ሸጬ ነው ያስጀመርኳቸው የሬዲዮ ጣቢያውን እና ሁለቱም ያ ነፍሳቸው እዛ ውስጥ ስለነበረ ደስ ነው ያለኝ። እንደዛ ማድረግም ለነሱም አላሳፈሩኝም። በኋላም
ገዘበይ መልሰውልኝ አለ። ዋናው የሱ ትኩረት ካራክተር ላይ ነው። ካራክተር ላይ ነው። ገጸ ባህሪ ላይ ነው። ገጸ ባህሪ ያልመጣለት ወይም እንዳይመጣ የበኩሉን ጥረት ማያረግ ተዋናይ ጋር ጠበኛ ነው ተፈሪ አይወድም። ምክንያቱም የካራክተር ዳይሬክተር ነው እሱ፣ የካራክተር አክተር ነው። ካራክተርን በጣም ነው የሚፈጥረው ተፈሪ። ስታንዳርድ ያለኝ ለአክተሮች በሱ ስለሆነ የሆነ በተለይ አሁን እንትን ለማለት ለማውረድ ሳይሆን የሆነ ሴት ያደረገው ስታንዳርድ አለ በዛ ዘርፍ እና እንደሱ አይሆንልኝም ሁሌ ሳይት ይሄን ነገር እንደዚህ ቢያደርጉት። እኔ ክሪቲክ አይደለሁም፣ እኔ እኮ አላቅም እንደዚህ አይነት ነገር፣ ግን የእሱን ስራዎች ስላየው እኔ ላይ የፈጠረብኝ ተጽዕኖ አለ። ድሮ ተፈሪ በቴሌቪዥን ሲጫወት ያየሁትን ፕሌይ እስከ ሞት አረሳው። በጣም ጎበዝ ተዋናይ ነው። በቃ ውስጥሽ የሚቀር ተዋናይ ነው። ተፈሪ እንዲህ ብሎ ነው የሚያደምጠው ማለት በግንባርህ ነው የምታየው ነው የምንለው እኛ። እንዲህ በግንባሩ ነው የሚያይሽና ያ ግን እየመጠጠ ነው የሚነገረው ነገር በሙሉ እየመጠጠው ነው። ተፈሪ ጥሩ አድማጭ ነው። ቶሎ ቸኩሎ ደግሞ መልስ ለመስጠት ቶሎ ቸኩሎ ለመናገር አይደፍርም። ተፈሪ አድምጦ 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 ተረብም ከሆነ ጠብ ነው የሚያደርግልሽ፣ መልስም ከሆነ ጠብ ነው የሚያደርግልሽ። ተፈሪ እንደዛ ነው ባህሪው። ሀሳቡን የማይገልጽ ሰው ደስ አይለውም። የፈለግሽውን ነገር ያልተመቸሽን ነገር በትክክል እንድትነግሪው ነው የሚፈልገው። ሌላ የሚያናደው ነገር የሚያረፍች ሰው። ለዛ ነው አሁን አስቀድሜ የመጣሁት በሱ እየለመድኩት ነገር ነው። ዛሬ 8:30 እንደዚህ እናደርጋለን ካለ 8:45 ላይ ብትደርሺ ጥሩ ነው። ምክንያቱም 8:30 ላይ ወጥቷል ማለት ነው፣ በር ጋር ነው ያለው። ተናዳ ጨሻለሁ። ምክንያት ይኖራል። አብረን ምንሰራ ከሆነ ተከባብረን ነው መሆን ያለበት። ምንድነው ፊት ለፊት አንድ ነገር እያወሩ ከኋላ በስውር መገለባበት? ኩስት ቆጣ ታስቀኛል። በጣም በብዛት የአዳም ረታን መጽሐፎች እንድታርክ አብረን እንተርካለን። ሴት ግን ሲኖር ሴት የምትተርከው ነገር ሲኖር ብዙ ጊዜ እድሉን ሰጥቶኝ በደንብ ቀርጾ መስመር አሳይቶኝ ዳይሬክት ያደርግሻል፣ ያበረታሻል፣ በራስሽ እንድትቆሚ ያደርግሻል፣ ያምንሻል። ባለቤቱም የእኛ የስራ ባልደረባ ነበረች፣ አዜብ በላቸው ነች ባለቤቱ። ቆንጅዬ የዘመናዊ ውዝዋዜ ዳንስ ባለሙያ ጓደኛችን ነች። እሷም አብረው ናቸው ረዥም ዘመን አብረው በደስታና በተድላ ይኖራሉ። ተፈሪ ለትዳርም ምቹ ነው፣ ለልጆቹም ምቹ ነው። ቤተሰቡና ትዳሩን ይወዳል። ቤተሰባችን በጠቅላላ እኔ እና ሶስት እህቶቼ ነን። የኔ ታላቅ አለች በሳይኮሎጂ ተመርቃ ማስተርሷን ሰርታ አሁን ባለትዳር ነች እና ልጅም አላት። እኔ በሎ ተመርቄ 2 ዓመት ሆነኛል ከተመረኩኝ፣ ስራ ላይ ነኝ ያለሁት። የኔ ታናሽ ዩኒቨርሲቲ ነች ያለችው፣ የእሷ ታናሽ ደግሞ ሀይ ስኩል ነች ያለችዋል። በጣም ጥሩ አባት ነው። ከኛ ጋርም በጣም ክሎስ ነው፣ ከእናቴ ጋርም እንደዛው። እሷ ማለት ያው አንደኛ አለቃ የቤቱ፣ ስለዚህ እሷን ኮንሰልት ሲያደርጋት ምንም ነገር አያደርግም። እና ሁሌ ዴር ፓርትነርስ ከልጅነቴ ጀምሮ እንደዚህ ለይቼ ራሱ አስቤያቸው አላውቅም። ስለዚህ የሆነ ነገር አረገ ካልኩኝ የሆነ ነገር አረጉ ነው እንጂ ለብቻ ለብቻ አርጌ አላስባቸውም። እና ለእኛም በጣም ቅርብ ነው። ከቲያትሩም ከሌሎቹም ስራዎቹ ቀጥሎ ደግሞ የምታመጪው ይሄ የሬዲዮው ነገር ነው። በርቀት የነበረን ሰዎች ነው ያሰባሰበን። እነ ግሩም ዘነበ እና አረገወይን አቦነሽ
እነ ፍቄ ፍቃዱ ተክለ ማርያም ነፍሱን ይማረውና ከስራው ውጪ ያለው ነገር ሁሌም የሚናፈቅ ነገር ነው። አንድ ቀን እንደ ስራ እንደ ስራ ሳይታየን ማለት ነው። አብረሽ ውለሽ ይሄንን ነው ማስ አብረሽ ውለሽ ተጫው ካንቺ ጋር አብሮ ዝቅ ብሎ በልክሽ የሚሆን ሰው ማለት ነው። ምንም አይነት ባይተዋርነት ርቀት የሚሰማሽ ነገር የለም። ምንም አዲስ ብትሆኝ ማዛና ተፈሪ ሆኖ ሲሰሩ ተፈሪ የጻፈው ግጥም ነበር። እነማን ነበሩ በዛን ጊዜ የነበሩና ታሪካቸው ጣይ ገለጥ በዚህ አይነት ነገር አለውና ያኔ ሰው የማይደፍረውን ወይም በአካባቢው ነገር መንግስት የማይፈልገውን የነበረውን በደርግ ጊዜ ነው። ለምሳሌ የገብረ ክርስቶስ ደስታን ግጥሞች ስራዎች እና የሱን ታሪክ በበጎ መልኩ ለማሳየት መጀመሪያ የደፈሩት እነሱ ናቸው እና ይሄ በጣም ይደንቀኛል። እነማን ነበሩ? ደራሲ ተፈሪ አለሙ። ማለዳ ተነስተው ጧት ገና ያኔ እድሚያቸው ያለፈ በጥበብ ክያኔ ልሳናቸው ስኪዝግ ኪነት ኪነት ያሉ እነማን ነበሩ? ዛሬስ ወዴት አሉ? ሀብሎ ለኪነት ብራቸው የጻፈ ብሩሽ ልሳናቸው ብዙ የለፈፈ ሃያል ጽን ሲያፈሩ የተትረፈረፈ ለኪነት ነፍሳቸው ተገፍቶ ያለፈ እኮ እነማን ናቸው? እነማን ነበሩ? ዜማ አድሮስ ዜም ያሬድ ማህሌታይ ስንቱ ቢጤው አልፏል ጥበቡ ሳይታይ አንድ አገኘው ሳይሆን ብዙ አገኘው አሉ ጽፈው ስለው ቀርጸው ይተጠቃለሉ። አንቱ ታሳን ሰው ረቂቅ ስራቸው ተረስተው የቀሩ ታሪክ ያልጠራቸው አስሰን ቆፍረን ከመቃብር ጓዳ ይነደፍ ሐቃቸው በታሪክ ሰሌዳ። በጣም ጥሩ ገጣሚ ነው እና በግጥም በኩል አሳተመዋል። አሁን ታቃላችሁ አንድ ግጥም ጻፋ አሳተመዋል። በሱ በኩል ለምሳሌ እኔ አንድ ደስ የሚለኝ ነገር አለ። አስተዋጽኦ አርጋለሁ በህትመቱ በኩል ምንድነው አልፎ አልፎ ልገናኝ ነበርና ሌላ ሶስተኛ ጓደኛ ነበርን ስለሽ የሚባልና እንዴት ነው የሰውዬ እኮ በጣም ብዙ ግጥም አለው ነው ያቃለው ለኔ ያለብልኝ ነበርና ለምንድነው ማያሳተመው ለምንድነው አን ነገር ማታረጉት እኔ እንደዚህ አን ነገር አልችልም ስል በቃ ኃላፊነቱ ለኔ ስጠኝ ያለ ሶስተኛ ጓደኛችን ስለሽ እሱ ነው እንትኑን መጨረሻ ላይ እንዲታተም አረገ። ሐሳቡን ትንሽ በመግፋቴ ደስታ ይስማኛል። ተፈሪ ግጥሞቹ ላይ ማህበራዊ ሴት ማህበራዊ ፋይዳ አለው። ስለ ሰንደቅ ዓላማ፣ ስለ ሰው ልጅ ክብር፣ ህይወት፣ እምነት፣ ፍቅር፣ ተስፋ በጣም ተስፋ የሚያረግ ገጣሚ ነው። በትክክል ለህይወት ዋጋ የሚሰጥ ህይወትን የሚያከብር እንደሱ አይነት ነገሮች ናቸው። ሰንደቅ ዓላማ የሀገር ፍቅርን የሚያከብር ነገር ነው ያለው። ሌሊት 11 ሰዓት ተነስቶ ጨራርሶ ሻወሩን ምናምን እኛን ቀስቅሶን ከዛ ልክ እኛ እየተሯሯጥን ልብሳችን እያደረግን ምናምን ቆሞ ቀስ እያለ እያጎረሰን ምናምን ነገር ነው የምንውለው። ነቃ በሉ። እዚህ ቤት ያለ ማንም ሰው 12 ሰዓት ከሆነ በኋላ መተኛት አልተፈቀደለት። እንቅልፍ የስንፍና ዘመን ነው። እንቅልፍ የማን ዘመን ነው? የስንፍና። ስንፍና የማን ፈረስ ነው? የድህነት። ድህነት የዚህ ቤት ምንድን ነው? ጠላት። እንቅልፍ ድህነትን ይጠራል። ስለዚህ መኝታ ይበቃል። ቲያትሮቹን አይቻለሁ የሱን። እንደውም እንዳጋጣሚ ሆኖ 5 አመቴ መሰለኝ በዛ ሰዓት ሀገር ፍቅር ቲያትር የሆነ ቲያትር ያቀረበ ነበርና የሚያሳዝን ከእናቴና ከጓደኞቿ ጋር ነበረ የተቀመጥኩት። የሆነ የሚያሳዝን ሲን ነበረ ትዝ ይለኛል። ሲያዩኝ ቀስ ብዬ ወርጄ ስቴጁ ፊት ለፊት ጋር ነኝ ያለሁት። ከዛ እያየሁት ቀና ብዬ እያየሁት ምናምን አዘነና የማልቀስ ነገር ሲታይበት እንዲህ አባቴ ምን ሆነ ነው የምታለቅሰው ምናምን ብዬ
ፊለፊት ያሉት ሰዎች ሳቁ ትዝ የሚለኝ የሆነ ሰው ብድግ አድርጎ ይዘኝ ሲሄድ ነው። እና እሱ ግን ካራክተሩን ብሬክ አላደረገም፣ በዛው ነው የቀጠለው። ብቻ እንደሱ አይነት አጋጣሚዎች አሉ። ባይ ዘ ወይ ቤተሰቡ እንዳልኩሽ የቤተ ክህነትም ሊቃውንት ናቸው። የቤተ ክህነት ሊቃውንት ናቸው፣ የጎንደር ሊቃውንት ናቸው። እና ከዛ የተወሰደም ይመስለኛል ይሄ ስነ ጽሁፉ፣ ታሪኩ፣ ተረትና ምሳሌው ተፈሪኩ አሁን ተረትና ምሳሌው ተረቱ ታሪኩ እንቆቅልሹ ጉድ ነው። በቃ ይሄ ከቤተሰብ የተወረሰ ጥበብ ሞልቷቸዋል እነሱ ሰዎች። እኛ ቤት ሁሌ ሰው አይጠፋም። ሁሌ ሰው አሁን ቤት ብሄድ የሆነ አንድ አክስት ሁለት አጎት ምናምን አግኝቼ ነው የሚኖሩት። እና ሁሌ እንዴት እንደምገልጸሽ አቅም ሂዘ ፒፕልስ ፐርሰን። እና ሰው ዝም ብሎ ይመጣል በቃ ፍለጋ፣ እሱን ለማግኘት ቁጭ ብሎ ለመጫወት ምናምን ምናምን። ሁሉም ሰው ኪሪየስ ነው። ለእኛና ለልጃችን አንገት ማስገቢያ የምትሆን ዛሪጋባ ካልቀለስኩ እያልኩ ታትር ነበር። አሁንም ማሞቴ ፈሰሰኝ ተስፋ። የሬዲዮ ፕሮግራሞችን እሰማለሁ። ጓደኞቼ ከኔ በላይ በጣም ትልቅ ፋኖች ናቸው። ሌላ ሀገር ሆኖ ራሱ ኦንላይን የሚሰሙ ያህል ትልቅ ፋኖች ናቸው። እና ይህን ፕሮግራም ሰምተሻል ምናምን ሲልኝ አይ አልሰማሁትም ስል አይ ይደገማል፣ በዚህ ቀን ብትሰሚ ይሻልሻል። እና እንደዛ ስለሆነ ሁሌም ቸገር ላይ እንደተሰካነ እና አዎ አዳምጣለሁ። አንድ አጭር ቲያትር እዛ ባህል ማዕከል እንሰራ ነበር እና የሆነ ብቸኛ ስለሆነ ሰው ነበር አዳፕቴሽን ነው አክቹዋሊ ወደ እኛ ባህል የተመለሰ የአንበሳ ግቢ ታሪክ የሚላል እና ስለ አንድ ብቸኛ ሰው ከሰዎች ጋር ኮንታክት መፍጠር እየሞከረ የሚያቅተው አይነት ሰው ነው እና ውስጡ የተቋጠረ ሀዘን ያለበት ሰው ነው እና እየነገርኩት ምናምን እያልኩት ምናምን እየሰራ እዛው እያየሁት ዳይሬክተር መሆኔን ረስቼ እንደ ተመልካች ነው ስሜት የሚሰጠኝና የሆነ ቦታ ላይ መናገር ሁሉ ያቅተኛል፣ እምባይ ሁሉ ሲመጣ እና እንዲህ ይቻላል እስክል ድረስ ነው ተፈሪ የመድረክ ችሎታ ያለው። እቤት ውስጥ ሲጀመር ሁሉም አሽሙር ከባድ ናቸው፣ ሙድ መያዝ ምናምን ነገር ይችላሉ። ስለዚህ ሳሎን ቁጭ ብለሽ ሳትስቂ አትወጭም። እና እሱም አለው በአባባል ነው የሚገባልሽ። የእሱ ደግሞ ልክ ከቀለደ በኋላ አልፈን አሃ ከእንደዛ ነው የቀለደ ምናምን ትንሽ ቆይቶ ነው የሚገባን። የእሱ ቀልድ ከባድ ነው። ሚዜም ነበርኩና ለመጀመሪያና ለመጨረሻ ጊዜ ሚዜ የሆንኩት ለእሱ ነው። ምክንያቱ ምንድን ነው? አሁን አንድ አልፎ አልፎ ኮት እንደዚህ ለብሳለሁ። ምናልባት እዚህ ብሔራዊ ተመልሼ ስለመጣው ይሆናል። ኮት አይመቸኝም ብዙ ጊዜ እና ያው ሰርግ ደግሞ ታውቃላችሁ፣ ክራባት አለ፣ ሁሉን ፎርማል ነው፣ ስነ ስርዓት አለ። በዚህ ውጡ፣ በዚህ ግቡ፣ እዚህ ጋር ቁሙ፣ እዚህ ጋር ፎቶግራፍ አለ፣ እዚህ አይመቸኝም በጣም እና ግን በቃ እኔ ለተፈሪ ሚዜ ካልሆንኩ እንዴት ነው? ባልወደውም እንትኑን ስነ ስርዓቱን የግድ መቀበል አለብኝ ብዬ የተቀበልኩት ነው። በጣም ስራ ይበዛበታል። በእርግጥ ግን ቤት ውስጥ ሲሪየስ ኮንሰንትሬት ማድረግ ያለበት ነገር ካለ የራሱ ክፍል አለው። መጽሐፍት ቤት ነው የምንለው። ከግርግዳ እስከ ግርግዳ በመጽሐፍ ነው የተሞላው። እውነትም መጽሐፍት ቤት ነው፣ ግን እዛ ነው ቁጭ ብሎ የሚሰራው። በጣም ኮንሰንትሬት ማድረግ ካለበት፣ ካልሆነ ግን እዛው ሳሎን ከኛ ጋር እየተጫወተ ከእናቴ ጋርም እያወራ የሚጽፋቸው ጽሁፎችም ካሉ በጣም መልቲታስክ ማድረግ የሚችል ሰው ነው። ሁለታችንም በአንድ ጊዜ ነው ማናጀር ሲሆን ነው። እኔ ብሔራዊ ሲሆን እሱ አገር ፍቅር ሆነ። ከእኔ የተሻለ ማናጀር እንደሆነ አምናለሁ። ምክንያቱም አንደኛ ቤቱን ያውቀዋል፣ እዛው ነበር የነበረው። ሰው የቲያትር ቤቱን ባህሪ ስለሚያውቀው ብዙ ችግር አልነበረበትም። ማናጀር ያደርጋል፣ የኪነ ጥበብ ስራውንም ይሰራል። ብዙ ችግር